የጊቦ ኢትዮጵያ የቀድሞ ሰራተኞችና አሁን በጊቦ ኢትዮጵያ እየሰራችሁ ያላችሁ ውድ የጊቦ ኢትዮጵያ ሰራተኞች በጊቦ ኢትዮጵያና በራሴ ስም እንኳን ደህና መጣችሁ ለማለት ፈልጋለሁ። እንኳን ደህና መጣችሁ። ጊቦ ኢትዮጵያ የዛሬ 10 ዓመት ልጆች ይደጉ ህልማቸውንም ይኑሩ ብሎ ሲጀምር ልጆች ይደጉ ህልማቸውን ይኑሩ እጅግ በጣም ደስ የሚል ልብ የሚነካ አባባል ነው። ያኔ የተጀመረ ይሄ ህልም ዛሬ ከ10 ዓመት በኋላ 10ኛ ዓመቱን ለማክበር እግዚአብሔር ረድቶናል። እግዚአብሔር እናመሰግናለን። እናንተም ይሄንን ለመታደም ስለመጣችሁ እግዚአብሔር ይስጥልን። እንኳን ደህና መጣችሁ። የተለያዩ እንግዶች በመካከላችን አሉ። እነሱ ብቻ አይደለም እንደገና በውጭ አገር የሚኖሩ ግን የጊቭ ሆፕ ኢትዮጵያ ቤተሰቦች የሆኑ መልእክቶችም አሏቸው። እነሱንም እንሰማበት ጊዜ ይኖረናል። ከዛ ደግሞ የክብር እንግዳችንም አሉ። የዛሬ የክብር እንግዳችን በኋላ አስተዋውቃቸዋለሁ። በመካከላችን ይገኛሉ። በመጨረሻ ደግሞ የኬክ ቆረሳ ይኖረናል። እንደገናም የጋራ የፎቶግራፍ ፕሮግራም ይኖረናል። በዚህ ሁሉ ውስጥ አብራችሁን ለመቆየት አብራችሁን ለመታደም ስለመጣችሁ እጅግ አድርጌ አመሰግናለሁ። በመቀጠል አጭር ንግግር እንዲያረጉልን አንድ እንግዳ ጋብዛለሁ። በልጆችና በቤተሰብ ዙሪያ በርካታ ቃለ መጠይቆችን በተለያዩ የሬዲዮ ጣቢያዎችን እኔኑ ሲጠይቁ ይኖረዋል። በልጆች ዙሪያ ለሚሰሩ ስራዎች ከፍተኛ ፍላጎትና ተነሳሽነት አላቸው። በተለያዩ ትምህርት ቤቶች በመገኘት ልጆችን ያስተምራሉ፣ ይመክራሉ። ከንባብ በህይወት ፕሮጀክትና ከኢትዮጵያ ልጆች ቴሌቪዥን ጋር ምናልባት የምታውቁት ከሆነ ከሀገር ወዳዱ ከቢኒያም ከበደ ጋር በቅርበት ይሰራሉ። ለስነ ልቦና ጉዳዮች ቅርብ ናቸው፣ ፍቅርም አላቸው። እኔ ስነ ልቦና ባለሙያ ስለሆንኩ ይህንን ማንሳት ግዴታዬ ነው ብዬ አስባለሁ። ገጣሚና ደራሲ ታገል ሰይፉ ወደዚህ እንዲመጡ ጋብዛለሁ። ጊቭ ኦፍ ኢትዮጵያ 10ኛ ዓመቱን ስላከበረ እንኳን ለዚህ አበቃችሁ። ህፃናት ላይ መስራት በሰማይም በምድርም ያስከብራል ያኮራልና በጣም ደስ ብሎኛል እዚህ ስለተገኘው። የተባልኩት እንግዲህ የጠሩኝ የስነ ልቦና ባለሙያዎች ናቸው። በአጠቃላይ 2-3 ሰዎች ካሽ እንደን ጨምሮ የስነ ልቦና ሊቃውንት ሳይኮሎጂ ሊቅ በጣም የምደመመባቸው ባለሙያዎች መሃል አንዱ ወንደሰን ነው። እነሱ መሃል ቆሜ ንግግር ማድረግ በጣም ይከብደኛል። አንድ ሁለተኛ 10 ዓመት ህፃናት ላይ ሲለፉ ሲተጉ የነበሩ ታላላቅ ሰዎች ባሉበትም ቦታ ላይ ንግግር ማድረግ ይከብደኛል። ስለዚህ ምን አሰብኩ፣ ጥያቄ መጠየቅ ፈለኩ። በተለይ የስነ ልቦና ባለሙያዎች ባሉበት አንድ ጥያቄ ብቻ ጠይቄ ቦርድ እንደ ተማሪ ጠይቄ ቦርድ ይሻላል መምህራኖቹ ፊትስ ብዬ ስላሰብኩ አንድ ጥያቄ ጠይቃለሁ። ከዛ በፊት ግን ብዙ ህፃናት እዚህ ስላየው ለህፃናቶቹ አንድ አጭር ግጥም ላንብብላችሁ። አይደለም አንድ ትልቅ ሊቅ የጻፉት ግጥም ነው፣ የኔ ግጥም አይደለም። ግን የዞንና ያሁንም እንድታዩ ይረዳቸዋል። ለእናንተ ግጥም አቅርቤ አንድ ጥያቄ ጠይቄ እወርዳለሁ። እንዲህ ይላሉ እኚህ ሊቅ፣ የድሮ ተማሪ ቁርሱ ቆሎ ምን ተማሪያም ብሎ፣ የዛሬ ተማሪ ቁርሱ ቦምቦሊኖ ያውም ተለምኖ፣ የድሮ ተማሪ ምሳው ንፍሮ ያውም ጦሙን አድሮ፣ የዛሬ ተማሪ ምሳው ወጥ በእንጀራ ያውም ከሻይ ጋራ፣ የድሮ ተማሪ የሚያምረው ጢብኛ እንደ ችግረኛ፣ የዛሬ ተማሪ የሚበላው ስጋ እንደ ባለጸጋ፣ የድሮ ተማሪ ልብሱ ዳባ እራቱ ተልባ፣
የዛሬ ተማሪ ልብሱ ጅንስ ራቱ ጥብስ የድሮ ተማሪ መኝታው አጎዛ ያውም ቀስቀዛ የዛሬ ተማሪ አልጋው ደልዳላ ያውም ባላንሶላ የድሮ ተማሪ መኝታው ቦንዳ ቁምጣው ቀዳዳ የዛሬ ተማሪ ሱሪው ባጊ አልጋው አረግራጊ ይላሉ። ልዩነታችሁን አያችሁት ልጆች? የተሻለ ዘመን ላይ ናችሁ አይደል? የድሮዎቹ በእንደዚህ አይነት ሁናቴ ተምረው ነው አገር የገነቡት። እናንተ ደግሞ ከዚህ ሻል ባለ ሁናቴ የኖራችሁ ስለሆነ ለሀገራችሁ ሻል ያለ ነገር ታስባላችሁ አይደል? አዎ በሉን በድምጻችሁ ጎበዞች። እናንተን በዚህ ጨርሰናል። ወደ አንድ ጥያቄ አቅርቤ ወርዳለሁ ብያችኋለሁና ለጥያቄ መነሻ የሆነኝ አዲስ አበባ ዩኒቨርሲቲ ማቀው አንድ በቻይልድ ሳይኮሎጂ ላይ ከፍተኛ ትምህርት ኒውዮርክ ውስጥ ተምሮ የመጣ ደመቀ የሚባል መምህር ነውና የዛሬ 10 አመት ገደማ ይመስለኛል ከሱ ጋራ ስናወራ ኒውዮርክ ሳለ አስተማሪው ስለነበረች አንዲት ፕሮፌሰር የሚገርም ነገር ነገረኝና እቺ ፕሮፌሰር ነች ሁል ጊዜ ለታስተምር ስትመጣ እነሱ ክፍል ስትገባ ልብሷ ቆሽሾ በቀለም ተጨመላልቆ ራስዋን ጥላ ነው የምትመጣውና እነዚህን ነገር ደጋግሞ አያያየና አንድ ቀን ጠየቃት። ምን ብሎ ጠየቃት? ፕሮፌሰር አንቺ ትልቅ መምህር ነሽ በዩኒቨርሲቲው የተከበርሽ ነሽ ግን ለምንድነው ራስሽን ማጣበቂው ልብስሽ ሁሉ ጊዜ ቆሻሻ ነው ብሎ ጠየቃት። እሷ በቀላሉ የሰጠችው ኦ በትርፍ ጊዜ መዋለ ህጻናት ስለማስተምር ነው አለችው። እና ይሄ በጣም ለኔ ገረመኝ። ፈረንጅ ሀገር ለካተልልክ ሰዎች የሚያወጡት የመዋለ ህጻናቱን ተማሪ ፕሮፌሰር ያስተማረው ነው ፕሮፌሰሮች ያስተማሩት ነው። እኛ 12 ፕላስ 1 ምናምን ነው አይደል? እነሱ ፕሮፌሰር ነው የሚያስተምሯቸው። እና የኔ ጥያቄ አንድ ነው። እንደ ፈረንጆቹ ተማሪዎቻችንን ህጻናቶቻችንን በዶክተሮች በፕሮፌሰሮች ማስተማር ባንችል እንኳን የህጻናት መምህራኖቻችንን በዶክተሮችና በፕሮፌሰሮች ማሰልጠን እንዴት አቃተን? ይሄን ለስነልቦና መምህራን ባለሙያዎች እዚህ ላሉ ታቀርባለሁ። ከዚህ ጥያቄዎችን መጨመረው ነገር የለም። አመሰግናለሁ። መልካም ተባባሪ ሆነላችሁ። ቀጫጭን ገመዶች ልጆቻችንን ይዘዋቸው በአንድ ቦታ እንዳስቀሯቸው ከልጅነት ጀምሮ ልጆቻችንን ነጻነትን መናገር መቻልን በራስ መተማመንን ለራስና ለአገር መስራትን ለማምዳቸው ለናስተምራቸው ያስፈልጋል። ስለዚህ ስለ ልጆች የሚያቁ ሰዎች ቢያስተምሯቸው ጥሩ ነው የሚለው የታገልን ጋራለው። ታገል ወጥቷል በጣም ቸኩሎ ስለነበረ ነው። እና መሰግናለና ጨብጭብለት ባይኖር እሺ። ከዚህ ቀጥሎ የጊቮፕ ኢትዮጵያ ዳይሬክተር ቀሳንዳርጌ አረጋ የእንኳን ደህና መጣችሁ ንግግር እንዲያረጉልን ወደ መድረኩ ጋብዛለሁ። ብዙ ጊዜን ላለማውሰድ አጭር እንዲሆን ንግግሬ በወረቀት አድርጌዋለሁ። ስለዚህ ማነበው ንግግሬን ነው። ክቡራን ጥሪ የተደረገላችሁ እንግዶቻችንና የጊቭ ሆፕ ኢትዮጵያ ቤተሰቦች ጥሪያችንን አክብራችሁ በ10ኛው ዓመት የምስረታ በዓላችን ላይ ስለተገኛችሁ በራሴና በጊቭ ሆፕ ኢትዮጵያ ሰራተኞች ስም ከልብ አመሰግናለሁ። ባለፉት 10 ዓመታት በርካታ ለችግር ተጋላጭ ህጻናት ህልማቸውን ለመኖር በሚያስችላቸው ጎዳና ላይ መራመድ ጀምረዋል። በርካታ ወጣቶችም በተሰጣቸው የልዩ ልዩ ሙያ ስልጠና ገቢ ማግኘት በሚያስችላቸው ስራ ላይ ተሰማርተዋል። እንዲሁም በርካታ እናቶችን ተጠቃሚ በሚያደርጉ የተለያዩ ፕሮጀክቶች አማካይነት በኢኮኖሚ ራሳቸው እንዲችሉና ልጆቻቸውን በተሻለ ሁኔታ ማሳደግ እንዲችሉ ታግዘዋል። ይህ ሁሉ የሆነው በእናንተ ነውና ያለእናንተ የ10ኛ ዓመት መከበር ትርጉም እንደማይኖረው በሚገባ እንረዳለን። ዛሬ እዚህ እንድትገኙልን የጋበዝናችሁ ለአጋርነታችሁ እውቅና በመስጠት ልናመሰግናችሁና በርቱ ለማለት ነው።
የከተማችን ነዋሪዎች ቁጥር በየጊዜው እየጨመረ የመጣ ይመስለኛል። ለምሳሌ መገናኛ አካባቢ ከ20 እና 25 አመታት በፊት ምናልባት ሰው ተቀጣጥሮ ይገናኝበት ይሆናል። ስሙ ለምን መገናኛ እንደተባለ እርግጠኛ አይደለሁም፣ ግን ተቀጣጥሮ ሰው ይገናኝበት ይሆናል የኔ ግምት ነው። ዛሬ ግን ከሰው ብዛት የተነሳ ከመገናኛ ይልቅ መለያያ፣ መጠፋፊያ፣ መገፋፊያ፣ መሰወሪያ ይመስላል። በየለቱ የሚገጥመን ገጠመኝ ነው የሰው ብዛት ማለት ነው። በጥናት አስደግፌ ባይሆንም ዜጎች ከየክልሉ የተሻለ ህይወት ፍለጋ መፍለሳቸው ቀዳሚ ምክንያት የሚሆን ይመስለኛል ወደ አዲስ አበባ። ከዚህም የተነሳ በጎዳና በላስቲክ መጠለያ ሻል ያለ የመሰላቸውም በከተማችን ዳርቻዎች አነስተኛ ኪራይ በሚከፈልባቸው መብራትና ውሃ በሌለባቸው አካባቢዎች ገበያቸውን ውሃ በመቅዳት እንጨት ለቅመው በመሸጥ የሚተዳደሩ ቁጥራቸው ብዙ ነው። ይህን ባይኔ ስላየሁኝ በጣም ስለገረመኝ ስላሳዘነኝም ነው ያለነው የት ነው የሚያስብል። አዲስ አበባ ውስጥ በእውነት እንዲህ ያለ ታሪክ አለ? አሁንም እንጨት ለቅመው የሚተዳደሩ፣ ውሃ ቀርተው የሚተዳደሩ? ይሄ ጫናው እናቶች ላይ ነው፣ ግን እናቶች ላይ ብቻ ደግሞ አይደለም። ልጆች ከትምህርት ገበታ ተስተጓጉለው እድሜያቸውን በማይመጥኑ ከላይ በተከስኳቸው የገቢ ምንጮች ላይ እንዲሰማሩ በወላጆቻቸው ማለትም በእናቶቻቸው ጫና ሲደረግባቸው ይስተዋላል። ታላቁ መጽሐፍ በጎን ማን ያሳየናል የሚሉ ብዙዎች ናቸው ይላል። ምን ማለት እንደሆነ ሳስብ የሁለት ወገኖች ድምጽ ሆኖ ይሰማኛል። አንደኛው ልጄን ምን ላብላው ምን ላብላት ብላ የምትጨነቀዋን ሴት ጩኸት ያሰማኛል። በጎን ማን ያሳየናል የሚለው ጩኸት። ሁለተኛው ደግሞ አጭበርባሪው በበዛበት በዚህ ዘመን ካለኝ አካፍዬ ለወገኔ እንዴት ልድረስለት የሚል የደጋጎች ጩኸትም አለ ብዬ አምናለሁ። መቆረስ የሚፈልጉ ሞልቶ ስለተረፋቸው ሳይሆን ካላቸው ማካፈል እንዳለባቸው፣ ለተቸገረው መድረስ እንዳለባቸው የሚያምኑ ግን መንገዱ ግር የሚላቸው ማንን አምነው ምን ማድረግ እንደሚችሉ ግራ የሚገባቸው እነሱም በጎን ማን ያሳየናል፣ ትክክለኛውን መንገድ፣ ትክክለኛውን ተቋም፣ ትክክለኛውን ሰው ማን ያመላክተናል ጩኸት አላቸው ብዬ አስባለሁ። ጊቭ ኦፕ ኢትዮጵያ ሁሉ በሁሉ ሰሪ ሳይሆን እነዚህን ሁለት ድምጾች የሚያገናኝ የበጎ አድራጎት ድርጅት ነው። ግቡም ለችግር ተጋላጭ የሆኑ ልጆችን እና እናቶችን ለተሻለ ህይወት እንዲበቁ በታማኝነት ማገልገል ነው። ከዚህ ቀጥሎ በሚቀርቡ ልዩ ልዩ ዝግጅቶች አማካይነት ለልጆች ህልም መሳካት የየበኩላችን አስተዋጽኦ አጠናክረን እንድንቀጥል አደራ እያልኩኝ ቆይታችሁ ለተቸገረው ልጅና ለተጨነቀችው እናት አለኝታ በመሆን የህሊና እርካታ የምታገኙበት እንዲሆን ልባዊ ምኞቴን እገልጻለሁ። አመሰግናለሁ። ቄሳን ዳርገን እጅግ አድርጌ አመሰግናለሁ። በመቀጠል የዛሬ የክብር እንግዳችንን አስተዋውቃችኋለሁ። 35ኛ ዓመቱን በሰፊው ያከበረ ያለ ድርጅት መሪ ናቸው። የሚመሩት ድርጅት ከዛሬ 35 ዓመት በፊት በኢትዮጵያ በተፈጠረው ድርቅ ምክንያት በወይዘሮ ፀሐይ ሮሽሊ የተወለደ ድርጅት ነው። ድርጅቱ ህፃናትና ወጣቶችን ለመታደግ አበክሮ የሚሰራ ሲሆን ይህንን ታላቅ ድርጅት ሰላም የህፃናት መንደርን በኤክስኪዩቲቭ ዳይሬክተርነት እየመሩ የሚገኙትን የዛሬውን የክብር እንግዳችንን አቶ ሰለሞን ጫሊን ወደዚህ በታላቅ አክብሮት እጋብዛለሁ። ክብራና ክብራት ጥሪ የተደረገላችሁ እንግዶች እንዲሁም የጊቭ ኦፕ ኢትዮጵያ የጠቅላላ ቦርድ አባላት የቦርድ አባላት፣ ሰራተኞች፣ የድሮም ሰራተኞች ካላችሁ ሁላችሁም እንኳን እግዚአብሔር ለ10ኛ ዓመት የምስረታ በዓላችሁ በሰላም አደረሳችሁ ላለሁ። ምክንያቱም 10 ዓመት በልጆች አስተዳደግ ላይ ቀላል አይደለም። ከቤተሰብ ደረጃ ልጆች ስናሳድግ
እንዲሁ ማንድ ላይ አድርገን ደሞ ስናሳድግ ብዙ ቻሌንጆች አሉ። ስለዚህ 10 አመት ለኔ ልጅን እንደሚያሳድግ ድርጅት ውስጥ እንዳለ ሰው ስረዳ ትልቅ ስራ ነው። እግዚአብሔር ባይረዳ ኖሮ አይደረስምና እንኳን ጌታ ረዳችሁ። እቲ ተጠርቼ ስመጣ ደስ ብሎኝ ነው የመጣሁት። ገና ሞቶ ልጆች ደጉ ህልማቸው ይኖሩ የሚለው ሞቶ ሳይ እነት ነው የነገሯ የበለጸገች ኢትዮጵያ ምንም ሆነ ምን ዛሬ ልጆች ላይ በመንሰራው ነገር ይወሰናል ማምንበት ነው። ዛሬ ልጆች ላይ የማትሰራ ሀገር ነገ ሰው የላትም። ይሄ ለጥቂቶች የሚተው ነገር አይደለም። ህብረተሰቡ መንግስት በጓድራኪ ማህበራት ሁሉ እጅ ለእጅ ሆነን መንሰራ መሆን መቻል አለበት። መንግስት ወደዚህ አቅጣጫ ማየቆ ሆነ ችግር እንደሚሆን አስባለሁ። እንግዲህ እኛ ሰላም ጻናት መንደር ላለፉት 35 አመታት ልጆች ላይ እየሰራን ያለነው በልጆች ላይ የዘሩት ለትውልድ ይተርፋል የሚል ሞቶ ይዘን ነው መንሰራው። ልጆች ላይ ዛሬን የዘራነው ነው ነገ እንሰበስበው ሀገር እንሰበስበው። ሰው ዛሬን ሲዘራ አስተውሎ ካልዘራ አቅዶ ካልዘራ ነገ እንዴት ትውልድ ይጣበቃል? አስቸጋሪ ነው። ስለዚህ ሁለንተናቸው ሁለንተናዊ ስብዕናቸው የተሟላ ዜጎችን ካፈራን ብቻ ነው የበቲቱ እናያት የምንችለው። ልጆቻችንን ወጣቶቻችንን በደንብ ከሰራንባቸው ኮብልስቶን ሰርተው መንገድ ያደርጋሉ። በደንብ ካልሰራንባቸው ደግሞ የተሰራውን ኮብልስቶን አንስተው መስታወት ይሰብራሉ፣ ሰው ይጎዳሉ። ስለዚህ ብዙ ምርምር አይፈልግም ለማለት ነው ልጆች ላይ ለመስራት። ሶ ይሄ የሚቀጥለው ትውልድ ኃጢያትን የሚጠየፍ ሀገሩን የሚወድ ትውልድ ቤተሰቡን የሚወድ ትውልድ ስራ ጠል ያልሆነ ትውልድ ስራ ወዳድ ትውልድ መፍጠር መቻል አለብን። ሶ ይሄ ደግሞ በተበጣጠሰ መልኩ ደግሞ የትም አንደርስም። ልጆች ላይ የምንሰራ ድርጅቶች እየተረዳዳን እየተጋገዝ ወደ መንግስትም እየጮህን ህብረተሰቡም ጋር እየጮህን እጅ ለእጅ ተያይዘን መስራት እንዳለብን አስባለሁ። ሰላም ለብቻው ሮጦ የትም አይደርስም። ላለፉት 35 አመታት የተወሰነ በጎ ተጽዕኖዎችን ለመፍጠር ችሏል። አሁን በዚህ ርቀት ለብቻችን አንሄድም። ከጎን እየሰፋን ሌሎችን እያያዝን ሀገራዊ ተጽዕኖ ማምጣት እንችላለን ብለን እናምናለን። ይሄን ብቻ ሳይሆን የቦርዱም አላማ ነው ብዬ ነው የማስበው። ስለዚህ በእኛ በኩል በሰላም ጻናት መንደር በኩል ከጊቭ ኦፕ ኢትዮጵያ ጋር ተባብሮ ለመስራት ሌሎችም ድርጅቶች ከልጆች ጋር ከሚሰሩት ጋር ለተመሳሳይ አላማ ከምንሰራው ጋር በጋራ ሆነን ለመስራት በራችን ክፍት ነው። ይሄንን ነው ማለት የምፈልገው። ስለዚህ በርቱ፣ ከጎናችሁ ነን፣ አንድ እንሁን፣ እንረዳዳ። ልጆች ላይ ከሰራን ነገ እንመኛትን ኢትዮጵያ በጋራ እናያለን ማለት እችላለሁ። አመሰግናለሁ። ክብር እንግዳ የሰላም ህጻናት መንደር ኤክስኪዩቲቭ ዳይሬክተር አቶ ሰለሞን ጫሊን እጅግ አድርጌ አመሰግናለሁ። በመቀጠል ዝማሪ ብንሰማ ምን ይመስላችኋል? ልጆች አሉ አይደል ዝማሪ የሚያቀርቡልን? አዎ ልጆች ወደዚህ ተወጣላችሁ። እስቲ ደሞ ዝማሪ እንስማ። ያኔ ጉዳይ ነው ያወገን ነገር
ሲቸገር ወደ ማን ይሄድ መላ ፈለጋ ለወገን ወገን ልቡን ከዘጋ ያገባኛል ይመለከተኛል ጨብጭብላቸው እናመሰግናችኋለን። በመቀጠል አንድ እንግዳ ጋብዝላችኋለሁ። ሳቸው በስፖንሰርሺፕ ታግዘው ትምርታቸውን የተከታተሉ ናቸው። ላለፉት 17 አመታት በዴቨሎፕመንት ዙሪያ እየሰሩ ይገኛሉ። በተለይ ላለፉት 7 አመታት ደግሞ ካብ የተሰኘ የስልጣናና ያማካሪ ድርጅት ፈጥረው ድርጅቶችን ያማክራሉ። ከቅርብ ጊዜ ወዲህ ደግሞ በፕሮዳክቲቭ ሴፍቲ ኔት ፕሮግራም የወርልድ ባንክ አማካሪ ሆነው እየሰሩ ይገኛሉ። በአዲስ አበባ ዩኒቨርሲቲ በዴቨሎፕመንት የፒኤችዲ ካንዲዴት ናቸው። የጊቭ አፕ ኢትዮጵያ መስራች አቶ ጥላሁን በቀለ ወደዚህ እንዲመጡ ጋብዛለሁ። የተወደዳችሁ ልጆች እና እናቶች እናቶችን ጥቂት አላችሁ አይደል? እስቲ እጃችሁ ይታይካላችሁ። አዎ። የተወደዳችሁ የልጆች ስፖንሰሮች ልጆችን ስፖንሰር የምታደርጉ ሰዎች የተወሰናችሁ አላችሁ። የተወደዳችሁ የጊቭ አፕ ኢትዮጵያ የአሁንና የቀድሞ ሰራተኞች እንዲሁም የበጎ ፍቃድ አገልጋዮች የተወደዳችሁ የጊቭ አፕ ኢትዮጵያ ያሁንና የቀድሞ የቦርድ አባላት አያቸዋለሁ። ዴቭ ደስ ብሎኛል ስላየሁ። ከዴቭ ጋር አብረን ያደግነው በቦርድም ላይ የመጀመሪያው ቦርድ አባል ነበረ። የተወደዳችሁ ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን እንኳን ለዚህ የጊቭ አፕ ኢትዮጵያ ምስረታ 10ኛ አመት በሰላም አደረሰን። እንኳን ወደዚህ ልዩ ዝግጅት በደህና መጣችሁ ማለት ወዳለሁ። የክብር እንግዳችን አቶ ሰለሞን ጫሊ የሰላም ህጻናት መንደር ኤግዚኪቲቭ ዳይሬክተርን ደግሜ እጅግ ላመሰግን ወዳለሁ። ሰላም ቀደም እንደተባለው 35ኛ አመቱን ያከበረ ነው። ዘግይቶ ካልሆነ እኔ አሁን 46 አመቴ ነው። ሰላም ሲጀምር 11 አመቴ ነበር ማለት ነው። እንግዲህ 10 ወይ 11 ገደማ ነበርና ያው እኛው ሰፈር ኮተቤ አካባቢና አሁን በእኛ እድሜ ያሉ ትልልቅ እንግዲህ አሁን ትልልቅ ሰዎች ሆነናል። እኛም ልጆች አሉን በእድሜም ቆይተናልና ትልልቅ ሰዎችን ያፈራ ድርጅት ነው።
لنا عند مسالم يمن نايونو عند تنش بيجينينغ عادغو أهون كوتبين بتشاس أهون علمن ورسول مالت تشال مكنياتهم يسلام لجوج وتو بيجي وتو بزوت للك سرا يسرو يعلو بتوني تحصله هون ناهين عند تلك مسالم يمن ناو درجت مكحكلاتشن تغينتو نغير سلا درغو بدغامي اجيغار جيل امسكناچو ودالو واكاچو اچچو بلاچو بدغام يا يسو لج هيوت كبور ود وسبسب كومبلكس يهونهون ياهل دغمو بزاو متن دكاما انا بقلالو تصباريم نو اندوم تالاقو مصحف يهنن يسو هيوت بشكلا يمسلوال تسباري مالتنا هون أي تاجوت هون دنقت سبر بلو ستاقينيوت اندي منو ستلو لكا شكلان هون يه فراجلتي ده موهي تسباري نت عدتك علي سو يمهون فتنا عقال هونو سالة بلي جوج لاي دقمو يبرتل كانت مهزان وست كالة شل جمرو بقول باتو يميده شكلا هزان بقرو جو لما قومي متاتر تودلر يا مارين يوم كارسلات أونو. جنا نفس هوكو يمين وربتن عالم أكبابي كبابي فيجر أوت لما أدرك. كلما كفلستن دقة باسو عينو تشوني على كتو بلتو. يأور دمبرون يمين كزعك أس سو. فتناو بزونو. لجن بمية بوت النا أتم بالله ولا جوج. مكاكا لجنتنا يلجنتن فتنا بميو دوننا اكم بالاچا ولا جوج انديهم كبابي سنغت مونا كولا جوج چاچن اندون ويم غلطون اتن ويم يأيكونومي يسنلبونا ويم يتنا اكم بليلاچا ولا جوج انا كبابي هونن سنغت مو فتناو ليو ليك النو يعني تاريك الزيغا لاسقبا يعني يلجنت عندما سيالي تقوم يجلال يعني نفس ساوك راسيني أغنيهوت بزوك زي سلا سنجل مازر سي ورال ويم دمو بچاتشون لج سلا مياسات دقو سيتو جي ورال جن سنجل فازر سم مرساتي لباتشون بچاتشون ونو يالنات دمو لجن مياسات دقو نا يه سنجل داد ويم بامارين يامن بلو يلات اي عبات لج هوني نو راسيني أغنيهوت نفس ساوك لمن ناتن عباتي تلعي توسلنا بنكرت لاي جورو دقف انديلو دقمو ياو سينجل داد بزو ساي قوي ادمي اسرامت يالا كزي هالم بموت لاي سلازي كسينجل داد وده سينجل مازر دمو تشاكر كمالتنو هون كان ناتيقا دمو تاكلاك ايه مالتنو جن اكزيهر ساي دقس اي تعلام يبالال ونتنو عدل باندبك كل فتنا بي بزام بعند بكل دمو مفتيه إخبار الزكاة جلنا بزانك زي إنيا كبابي لجوجشني ميردا درجت أهونم درسي توبي أستي سرال بياس بالله كيندر نوتلفا يمي بالي جرمن درجت لجوجشني كبلونا بير يزانك زي دوم ولا جوج لجوج هاتشون عيساتوم لمن النزي ميشنوج ودو تيوس توبنال بلغ سلام ياسبو بزو ولا جوج عيساتوم يعني أباد كن ترتروالي مثلاً يا بزود مين دليله نا ዛ እንድገባ አድርጎልኛል ምናልባት አንድ ትልቅ ወለታ ያወለልኝ እሱ ነው እና ዛ ፕሮግራም ላይ የተቀበሉኝ አሁን ብዙዎቻችሁ መታቆኝ አድጌ ከፍ ብዬ አንዳንዶቻችሁ መላጣው ምናምን ሆኜ ምናምን ነው ግን አሁን ዛሬ እዚ አንድ ነን የሰባት አመት ወይ ስምንት አመት ዛ ፕሮግራም ላይ ስገባ የሚያቆኝ አባት አሉ ፎቶአቸው እዚ ጋር አለ እሳቸው ደግሞ ዛ ጋር ተቀምጣዋል ቄስ ቡቃ ቴሶ ይባላሉ ባካቹ አንድ ያጨብጭቡላችሁ እና ባለቤታቸው ወይዘሮ ሙላቷ ስለዚህ እግዚአብሔር ሳይደግስ አይጣላምና በዛ ፕሮግራም መታቀፌ ብዙ ነገር እንድጠቀም አድርጎኛል ቁርስ ሐሳብ አይደለም እዛ ገብቼ ቁርስ በላለሁ ምሳ ሐሳብ አይደለም ትምርት ቤት ወንድራ ነው እንደማረው ወንድራ ተምረን سنመለስ ምሳ የሞቀ ምሳ ይጣብቀናል ከሰዓት እዛው እናጠናለን ኳስ እንጫወታለን በቃ ድክም ብሎን ማታ ለመተኛት ብቻ ነው ቤት የምንገባው የድርጅታችን የጊቮፕ ኢትዮጵያ ራዕይ የናንተን አላቀመኔ ግን
سسمعوا بتأم لبين يا مكينال قدم عدوان دسنن دالو لجوج يدقوه الماتشون ينورو مفكراتشنو رأياتشن لجوج هلو يميات قباتنا هلماتشون يمينورو قبات إثيوبيا مايتنو عند بدرجتاتشن بتأم مننا كبراتشو أبات عطو شفراوي بالالو يلجوج لماتنا سلطانا ماكل سندافا ميكينيو يزا مسراتش مناتشو يساتشو عند أبا بالالة بلجوست لجن بيتشا اندمايت كباد سهتت يلم لجوست بتأم بزوت أكلاي من استرو زاوستني علىو ممهرو زاوستني علىو يتبقى سرطانيا وزاوستني علىو وتحدرو زاوستني علىو ليلو تشنم اللي تعرش علىو ونبديهم زاوستني علىو كلهم نجروست لجوست نا بلجوست لجن بيتشا اندمايت كباد سهتت يلم يتين يوم لج لراسو متفوه الميلو أنا يلمات سرا إنك سكاسين حاب يجي جمر كت World Vision ميبال درجتنا وكتم ده ثوابه إذا رأس راس سبعة ثامت نا إذا لجوج نا ياقرين دهنتن براسي أقوله براسي واتكن ياقرين دهنتن ما يجهد بسونه ملا يتوبيان يزور كيان دان دو جوست يجباه وناتوتشن أباتوتشن جبريون هس أنا توتشن ياور راهم على تنو نا يتن يوم ليش تيجي كت لراسو متفوه الميال لو ليش ألقت تمنيم ማንኛውም ልጅ በመረዳቱ መጠን ለራሱ ለራሷ ምርጥ የሚለውን የህይወት ደረጃ ነው የሚያልመው ገጠር ውስጥ ብዙዎች ልጆችን ጠይቃቸው ምንድነው ምን ፈልጋው አድገ ስትሏቸው ገጠር ውስጥ የሚታዩት ትንሽ የተሻሉ ሰዎች አስተማሪዎች ስለሆኑ አስተማሪ ይላሉ ወይም ደግሞ አሁንም ደግሞ ትንሽ የተሻለ ሰው የሚያዩት ይሄ ነጭ ካፖርት የሚያደርገው ዶክተር ነው ዶክተር መሆን ይፈልጋል አንዳንዶች ደግሞ ይገጥመኛል ምናልባት ጣያራዋ ባየር ላይ ስትበር አይተው يزيج تيارة شوفيرن يمبوهن يميلوم ده مليو تشالو بايلات مهون نيمفلقو انجي بتكك لنيا عمرو يالو يتن يوم الليج عدقي منو ومبدي بوهنكو عدقي منو قدانا لاي بنزيني ياشتتكو يميلم من سو بوهنكو عدقي منو سكارام بوهنكو بلو يمي من يليج يلم بمولدنا بمادك الفوم هلمن بمورس مكاكل بزو فتناو تشالو ሌላ ሀገር በጣም ቀላል ተራሚ መስሉት ፈተናዎች እኛ ሀገር ግን እውነትም በጣም ተለከብ ፈተናዎች ሆኑት ከምግብ ይጀምራል ምግብ ካለ ማግኘት የሚለበስ ልብስ ካለ ማግኘት የሚያስጠና ታላቅ ወንድም የሚመክር ታላቅ ወንድም የሚቆጣ አባት ካለ ማግኘት ይሆናል ሮል ሞዴል ምሳሌነት ያለው ሰው ህይወት ሰው ከመጣት ፈተናዎቹ ብዙ ናቸው ጊቮፕ ኢትዮጵያ የዛሬ 10 አመት አክቹአሊ 10ኛ አመታችን አይደለም ይሄ 10ኛ አመታችንን ኦክቶበር ላይ ነበር ለናከብር የፈለግነው ግን ኦክቶበር ላይ ጥቅምት ላይ አገራችን የነበረችበትን ሁኔታ ታቃላችሁ ጦርነቱ የነበረው ድባብ ምንም ለእንደዚህ አይነት ኢቨንት የሚፈቅድ ስላልሆነ ነው አሁን ወደዚህ አልፎ የመጣው ስራችንን ከጀመርን 12 አመታችን ነው በመንግስት ተመዝግበን ወቅና ካገኘን ደግሞ 11 አመታችን ነው ግን 10ኛ አመት ብለን ነው ያከበርን ያለውና በእነዚህ ባለፉት 10 11 12 ከዛሬ 10 አመት በፊት በ16 ልጆች ሲጀምር አላማው ልጅን የነዚህን እንቅፋቶች ማንሳት ነው ልጅን ከእናቱ በላይ የነዚህን እንቅፋቶች ማንሳት ነው ምን ማለት ነው እንቅፋቱ ምግብ ከሆነ የምግብ እንቅፋት እንዳይሆን ማድረግ ልጁ መብላት እንዲችል እንቅፋቱ ዩኒፎርም ማጣት ከሆነ ዩኒፎርም እንዲለብስ ማድረግ ሚመክር ታላቅ ወንድም የሚያስጠና ካለ እኛ ታላቅ ወንድም ሆነን ማስጠናት ኮች ማድረግ ለሽርሽር ይዞ የሚወጣ ቤተሰብ ከሌለ እኛ ቤተሰብ ሆነን ለሽርሽር ይዘን መውጣት ደብረዘይት ሊሆን ይችላል ወስደናቸዋልም ደስታ መንደርም ይባላል ልጅን አራት ኮተቤን ያለ ልጅ 4 ኪሎ ስንወስደው ዓለሙ ይሰፋል ከዓለም ኮተቤ ብቻ አይደለችም 4 ኪሎም ነው ከዛ የደስታ መንደርም ነው ደብረዘይትም ነው ማለት እንዲችል እንቅፋቶችን ማንሳት ነው ልጅን ከእናቱ በላይ የሚወደው የለም ልጅን ከአባቱ በላይ የሚወደው የለም ሁለቱም ከሌሉ ከአያቱ በላይ የሚወደው የለም ከአጎት ከአክስቱ በላይ የሚወደው የለም አቅም ቢያጥራት እንጂ የትኛውም እናት ወደ አፏ ከመትል ይልቅ ወደ ልጇ ማለትን ታስቀድማለች ምናልባት እዚህ ጋር የምታዩት እናት አሁን በህይወት የለችም ልጅቷ ያብስራ ግን አለች አይደል አብስራለሽ አዎ አብስራለችና የዛሬ ሁለት ሶስት አመት ገደማ ልንጎበኝ ስንሄድ እዚህ ጋር ያሉት አብስራን ስፖንሰር የሚያደርጉ ሰው ናቸው አበሻ ይመስላሉ እንጂ ሱዳናዊ ናቸው ስንሄድ
የሰማነው ታሪክ ሁላችንንም አስለቀሰን። በዚህ ፕሮግራም ከመታቀፌ በፊት ቤት ውስጥ ያለው በችግር የተገኘ አንድ ዳቦ ሊሆን ይችላል እና ያንን ዳቦ ሰጣታለሁ። እሷም አንድ ዳቦ እንደሆነ ያለው ታቃለች። ከዛ ቢ ስላት አይ አንቺ ቢ ትለኛለች። አይ እኔ እኮ አሁን በላሁ አንቺ ከትምህርት ሰዓት መጪ አሁን በላሁ እላታለሁ። እኔንም ቄስ አንዳርጌንም ዶክተር ካሲም ይባላሉ አለቀስንላችሁ። ይሄ ግን ያንድ እናት ታሪክ ብቻ አይደለም። ይሄ የሁሉም እናቶች ታሪክ ነው። ወደኔ እናት ደግሞ ልሂድ። 11ኛ ክፍል ትምህርት አቋርጬ ነበር በህመም ምክንያትና ትንሻል ሲለኝ ቋንቋ ትምህርት ቤት ልግባ አልኳት። በጊዜው ቋንቋ ትምህርት ቤት ቅድስት ማርያም የሚባል በወር 25 ብር ነው። 25 ብር ግን በጊዜው በጣም ብዙ ነበር፣ በተለይ ለእናቴ። ደሞዟ ምናልባት አድጎ 100 ብር ደርሶ ይሆናል ያኔ። ስለዚህ የደሞዟን 25 በመቶ ማለት ነው። እንግዲህ ይሄ ትራንስፖርቱን የ30 ሳንቲም ደርሶ መልስ አለ አይደል? ከኮተቤ 15 እሱ ሳይጨምር ማለት ነው። በቃ ለአንድ ወር ግባ አለች። ከዛ አንድ ወር ውስጥ ፕሮግራሙ የስድስት ወር ነው። አንድ ወሯ ስታልቅ ልቀጥል አልኳት። እሺ ቀጥል አለች። እናቴ አሁን በህይወት የለችም፣ የዛሬ 2 ዓመት አርፋለች። እስካሁን ግን የሚገርመኝ እነዛን 6 ወሮች እንዴት እንደተዘለቀችው እሷና እግዚአብሔር ነው የሚያውቁት። ስለዚህ እናቶቻችን ትልቅ ዋጋ የሚከፍሉ ይሄ ደግሞ የኔ ብቻ ያብስራ እናት ብቻ ምናምን ብቻ ሳይሆን የሁላችንም እናቶች ታሪክ ነው። ስለዚህ ጊቭ ኦፕ ኢትዮጵያ ልጆቹን በርግጥ እንረዳለን፣ ምግብ እንሰጣለን፣ ከስፖንሰሮች ከእናንተ በመናገኘው ድጋፍ ማለት ነው። ዩኒፎርም ለብሰው እንዲሄዱ እናረጋለን፣ ቱቶሪያል ሰፖርት እንዲያርጉን፣ ሲታመሙ እንዲታከሙ እናደርጋለን፣ ሽርሽር ይዘናቸው እንሄዳለን። ግን ከዛ ይልቅ ግን እናቶቹ ላይ የምንሰራው ስራ የበለጠ ትርጉም ይኖረዋል። ትንሽ አቅሟን ብንገነባ እሷ ራሷ ለልጇ መመገብ መትረፍ የምትችል እንድትሆን ያደርጋታል። ስለዚህ የእናቶችን አቅም መገንባት፣ የአባቶችን አቅም መገንባት ያለውን የቤተሰብ አባል አያትም ከሆነ አጎትም ከሆነ አክስትም ከሆነች የነሱን አቅም መገንባት፣ ጎረቤት የሚያሳድጋቸው ልጆች አሉ፣ የነዛን አሳዳጊዎች አቅም መገንባት የልጆችን ወደ ህልማቸው ለሚያደርጉት ግስጋሴ አብይ ሚና ይኖረዋል። በዚህም ገና የዛሬ 10 ዓመት ሂልተን ገና ሎንች ስናደርግ እኔ ልጅ ስፖንሰር አላደርግም ያሉን አቶ ኦሊያድ፣ አሁን ይኖሩ አይኖር ይታየኛል፣ አቶ ኦሊያድ ከኋላ ልጅ ስፖንሰር አላደርግም፣ እናቶቹን ግን ማሰልጠን ከፈለጋችሁ እኔ ትምህርት ቤት የፀጉር ሙያ ስራ አሰለጥናለሁ ብለው ቃል ገቡ። እሳቸው ጋር የሰለጠኑ የፀጉር ስራ የሰለጠኑ አሉ። የምግብ ማብሰል በጣም ብዙ እናቶች፣ ብዙ ወጣት ልጃገረድ ሴቶችም የእኛም ልጆች እያደጉ ሲመጡ በሰላም እዛ ሰልጥነዋል። የልብስ ስፌት በጣም ብዙ ወገኖች ረድተውናል። በተለይ አሁን መጥቀስ የምፈልገው ኢቮ ጋርመንት በጣም ብዙ እናቶችን አሰልጥሮልናል። በዶሮ ማርባት ቲርፈንድ አዳማ የሚገኘው እነሱ ይረዱናል። በተለያየ ስልጠናዎች በኤሌክትሪሽያን በሜካኒክነት ኤግዜክቲቭ አሲስታንት እንዲሆኑ በፒቲ ትሬኒንግ የእነዚህን እናቶች አቅም መገንባት ትልቅ የስራችን አካል አድርገን ቆይተናል። በእነዚህ ስልጠናዎች ተሳትፈው ገቢያቸው ልጆቻቸው ገቢያቸው ሲሻሻልናል ልጆቻቸውን መርዳት በሚችሉበት ሁኔታ በእግሮቻቸው ቆመው ማየት እጅግ ደስ ከሚያሰኘን ነገር ውስጥ ነው። በዚህም አጋጣሚ ምናልባት በኋላ ንግግር የምታደርግልን በቪዲዮ አንዲት እህት ብቻዋን ከጓደኛው ፈረንሳይ ሀገር ነው የምትኖረው አሁን፣ በጊዜው እዚህ ነበረች። የኢንተርፖል የሚባል ድርጅት የዛ ኤችአር ማናጀር ነች። ከጓደኞቿ ከስራ ባልደረቦቿ እየለመነች ገንዘብ ሬስ ታደርግልናለች። አንዲትን እናት ለማቋቋም እስከ 8000 ብር ድረስ በጣም ብዙ እናቶች በዛ ተደግፈዋል። የዚህ አሁን እዚህ ጋር የቆምኩበት ዓላማ በጣም ረጅም ንግግር ለማድረግ አይደለም፣ ግን ረጅም እንዳደረኩት ይገባኛል። በመጨረሻ በምስጋና መቋጨት ፈልጋለሁ። በጣም ብዙ ማመሰግናችኋለሁ። በኋላም ደግሞ የምስጋና ሴሽን አለ፣ ግን እግዚአብሔርን እንዳመሰግን ፍቀዱልኝ። እግዚአብሔር እኔንም እናንተንም ሁላችንንም ረድቶናል። እግዚአብሔር የተመሰገነ ይሁን። የመጀመሪያ እዚህ ጋር የምታዩት ቀጭን ልጅ ሶለን ጀምበር ይባላል። አሁን እዚህ ጋር ተቀምጧልና ገና ወጣትነቱን ከዩኒቨርሲቲ ወጥቶ
فرست ديجريون چرسو وطاتنتون ازي ازي يمجمرياو فولنتير هونو سيسارا ينبرى نونا اند ليج سايون اند تلك سو كلهم سو بيت يجبا يسطوتن يبلا يسطوتن يتطا فقر ياسايا اسكاون درس اهو انكون لكون ليلا تلك انترناشنال درجه تقطرو نو ميسرا اسكاون درس كن اناتوچ سياسبوت امباچو يمطال بفقر نو مياستاوسوتنا سولنن زاري بتام جيغارغي لامسكنه ودالو تلك سرا سرتها زياوي بارك በመቀጠል ቄሳንዳርጊ አረጋ ላለፉት 5 አመታት ቄሳንዳርጊ አረጋና ከሱ ጋር የሚሰራውን ቲም በሙሉ ቄሳንዳርጊ በተለይ ላለፉት 5 አመታት ይሄን ድርጅት እየመራ በተለይም ደግሞ ከቪቭ ሄልዝ ኬር ባገኘነው እርዳታ ጣፎ ላይ የሚሰራ በጣም መጠነ ሰፊ ከኤችአይቪ ጋር በሚኖሩ ማህበረሰብ ጋር ከተስፋ ጋስጠና ያሰም ሁሉ ከተስፋ ጎጋይም ታታብኛል ብሩ ተስፋ ብሩ ተስፋ ከኤችአይቪ ጋር ከሚኖሩ ማህበር ጋር በመተባበር በኤችአይቪ ወላጆቻቸውን ያጡ ልጆች ከቫይረሱ ጋር እየኖሩ ልጆቻቸውን በአግባቡ ማሳደግ የማይችሉ ብዙዎችን የሚረዳ ፕሮጀክት እሱን ብቻ ሳይሆን ደግሞ እንዳይስፋፋም አሁን ኤችአይቪ ድምጹ ጠፍቷል ግን አሁን እያደገ ነው ከእንደገና ተመልሶና እንዳይስፋፋ በየትምርት ቤቱ በሺዎች የሚቆጠሩ ሰዎችን ተደራሽ የሚያደርግ በጣም ሰፊ ፕሮግራም ሌሎችም ስራዎች እንዳሉ ሆኖ ሲመራ ቆይቷል እና ለቄሳንዳርጊ በጣም ባካችሁን የከበረ ጨብጨባችሁን መስማናችሁ አሁን የምስጋና ጊዜ ስላልሆነ በኋላ እየተመረን እናመሰግናችሁ ይሆናል ለአሁን እነዚህ ሁለት ወገኖች ከተቀሰቁ ይበቃል በመጨረሻም ጊቭ ሆፕ ኢትዮጵያ በለገጣፎ ለገዳዲ የልጆችና ወጣቶች ደስታና ልማት ማዕከል ለመገንባት መንግስትን ያገር ውስጥ እና ውጪ አጋሮችን በማስተባበር የተጀመሩ ጥረቶች ውጤታማ እንዲሆኑ በጊቭ ሆፕ ኢትዮጵያ ቦርድ ስም ያለኝን ጠንካራ ምኞት እየገለጽኩ ቀጣዩ ተመሳሳይ ስብሰባችንም በዚህ ማዕከል እንደሚሆን ምኞታችንን እየገለጽን ለዚህም መሳካት አቅማችሁ በፈቀደው ሁሉ ከጎናችን አብራችሁን እንድትቆሙ ስል በጊቭ ሆፕ ኢትዮጵያ ቦርድ ስም እጠይቃለሁ እግዚአብሔር ኢትዮጵያን ይባርክ አመሰግናለሁ በቴሌም ኢትዮጵያ ይባሉ አብር ሲትንሽ የሚለን ነገር ካለ እሱ ወደዚህ እጋብዛለሁ ወደዚህ እንድትመጣ ጋብዣለሁ ልጆች እንዴት ተሰብስባችሁ እናቶችም እንደገና ደግሞ በዚህ ላይ የሚሰራ ተቋም ብዙ በሌለበት ሀገር ከመቶ 20 ሚሊዮን የኢትዮጵያ ህዝብ ኦልሞስት ወደ 44% የሚሆኑት ህፃናትና ልጆች ናቸው ኦልሞስት ሃፍ ኦፍ ወደ ግማሽ ሊሆን እንግዲህ 50 ምናምን ሚሊዮን የሚሆኑት እድሜያቸው ከ15 አመት ድረስ ወይም ከ15 አመት በታች ነው ማለት ነው እና በቀደም ራሱ በዚህ ጉዳይ ላይ ስናወራ ነበር ህፃናትና ልጆች ላይ የሚሰሩ ህፃናትና የልጆች መብት ላይ የሚሰሩ ብዙ ተቋማት የሌለት ሀገር ነች አብዛኛውን ደግሞ በመላው ኢትዮጵያ እንደምታውቁት ከተለያዩ ድርጅቶች ጋር ሰዎች በፈጠሩት ግጭት በተለይ በብሔር ወይ በሃይማኖት በአብዛኛው የሚበዛው በብሔር ነው ወይ በወሰን ወይ በመናም በሚፈጠሩ ግጭቶች በጣም በሚያሳዝንና ዲፕሬሽን ውስጥ እስከገባ ድረስ የሚያሳዝነኝ ግጭቶች ባሉበት አካባቢ ህፃናትና ልጆች ናቸው የመጀመሪያዎቹ ተጠቂዎች እናቶች አረጋውያን ወንዶች ወይ ጎረምሶች የቻለ ከዛ ከግጭት አካባቢ ይሮጣል ይሸሻል በሚችለው አቅም አብዛኛውን ተጎጂዎች ህፃናት እናቶች ልጆች አርጋውያን ናቸው ይሄ በጣም ሁሌ ልቤን የሚነካኝ ነገር ለግዛይ ሆነ የተወሰነ እርዳታ ተብሎ ዱቄት ብርድ ልብስ ፍራሽ ምናምን ይዘን እንሄዳለን በሚሊየን የሚቆጠር በ10 ሚሊየን ብር የሚያወጡ ግን ከችግሩ ስፋት አንፃር እጅግ በጣም ያሳዝናል አሁን ሰሞኑን እንኳን ዋገምራ ላይ በደረሰው ግጭት ወደ 88000 በላይ ዜጎች ተፈናቅለዋል
ህፃናት ልጆች እናቶች ርጉዞች የሚያጠቡ መጫቶች እንደዚህ እንደዚህ ስለዚህ ለኔ ሁሉ ጊዜ ችግርን ያወሩ ችግር ይወቀጡ ከመኖር በተቻለ መጠን በተለይ በተለይ ቴንኪው እንግዳውርክ ስለጠራኸኝ እዚህ ቦታ ጋር እንደዚህ አይነት ድርጅቶች ጊቭ ሆፕ በቃ ልጆች ለሁሉማቸውን ይኖሩ የሚበላ የሚጠጣ ይሄን ሁሉ የተፈጥሮ ሀብት ያዘች ሀገር ይሄን ሁሉ የባህል የታሪክ ሀብት ያዘች ሀገር ይሄን ያህል የመንፈሳዊና ከእምነት ከሃይማኖት ጋር የተያዘ የብዙ ሺህ ዓመታት የተጠራቀመ የበረከት ሀገር ያሁን ይችል ሀገር ስለሚበላ ስለሚጠጣ ስለመጠለያ ስለ እንደዚህ አይነት ነገር ማውራት ሁሌ ይሰለቻል ስለዚህ ምን እናደርግ ሁሌ ያለቀስኩ በሚዲያ የተናገርኩ ብቻ ነው መሆን ያለበት ወይስ ምንድነው በሚል ከብዙ ልፋትና ድካም በተለይ ከሁለት ወር በፊት በታምኑ ባታምኑ በ30 ቀን ውስጥ ነው በሶስት ወር ውስጥ 30 ፍላይ ተነበረ ለዚሁ ለሂማኒቴሪያን ከሰውነትና ከበጎ አደረጉት ስራ ጋር በተያዘ ማለት ነው ጅጅጋ ሶማሌ ቤተዱ ረሃብ አለ በቃ ድርቅ ከተፈጥሮ ጥያቄ ጋር አብሮ ይመጣ ባለመስራታችን የሚገባውን ባለማድረጋችን ወደ ሰሜን ብትሄዱ ያደረሱበት ቦታ የለ ወደ አፋር ብትሄዱ ስለዚህ ይሄ ትልቅ ህዝብና ሀገር ህፃናትና ልጆቹን የሚያስፈልጋቸውን ነገሮች ማቅረብ የሚያስችሉ ተቋማቶች ድርጅቶች ቀደም ከኔ በፊት የተናገሩት ሁሉ ያስተላለፉት መልእክት እጅግ ኢምፖርታንት ወይ ተስፋ ኢትዮጵያ የተባለ ወይም ሌሎች ማናቸው ጊቭ ሆፕ ለብቻው ምንም ከችግሩ ብዛትና ስፋት አንፃ ለብቻ ለውጥ ማምጣት አይቻልም ስለዚህ ሲጨንቀኝ አንድ ቦታ ጋር የአባቴ ቤተልሔም ትምህርት ቤት የሚባል ነበር አባቴ የህፃናት ልጆችን የሚያስተምር ከ1957 ጀምሮ አዲስ አበባ ለደታ በአስር ሺዎች የሚቆጠሩ በ2002 እስኪዘጉት ድረስ በክፉ የአካባቢው አመራሮች ለ45 ዓመት በላይ በአስር ሺህ የሚቆጠሩ ሰዎችን በቀንና በማታ ድሮ ደግሞ መሰረተ ትምህርት የምታውቁ የምታስታውሱ ትኖራላችሁ በደርግ ጊዜ የቤት ሰራተኞች የቤት እመቤቶች የድርጅት ምናምን ያላቸው ማት የጥበቃ ሰራተኞች ምናምን ሲማሩበት የነበረ የግል ትምህርት ቤት ተዘጋ በክፉዎች ስለዚህ የዚህ አይነት ተቋማቶችን የአባቴ ሌጋሲ አሁን ካለው ችግር ጋር በማስተሳሰር ቤተልሔም ዘኢትዮጵያ የሰውነትና የበጎ ፈቃድ ስራዎች የሚል ተቋም ኦልሬዲ ስታብሊሽ አድርጌ ያን ከማስቋቋሙ በፊት አራት ልጆች ፊት የማይወራ ስለሆነ በጣም በጦርነቱ ምክንያት የ11 የ12 ዓመት ሁለት ልጆች ከዛ በፊት ደግሞ ሌሎች ሁለት ነበሩ ጉዳት የደረሰባቸው ልጆች ልቤ እጅግ ከመሰበሩ የተነሳ ትቼ አልሄድም ብሎ እርዳታ ሰጥቶ መሄድ ብቻ ሳይሆን ኃላፊነት ወስዶ ማሳደግ ይገባል ከማውራት ባለፈ ወይ እርዳታ እንዳፍታ ሰጥቶ ከመውሰድ እነዚህ ልጆች ሙሉ የመኖሪያቸውን የምግባቸውን ኤቭሪቲንግ እንደራስ አድርጎ አሁን ያን እያደረኩ ነው ልጆቹ በጣም ከዛ ችግር ከጤና ምናምንም ነገር ውጪ ደህና ሆኖ ጤናቸው ጥሩ ሆኖ አሁን ትምህርት እየተከታተሉ ነው ደስ አይልም ስለዚህ አትሊስት ለራሴ ውስጤ እጅግ በጣም ደስተኛ ነው ምን አደረኩ ለሀገሬ ለወገኔ ለሰው ልጅ በተለይ ክቡር ለሆነው የሰው ልጅ ለዚህ ነው የሰውነትና የበጎ ፈቃድ ምንም አልጠፋም by the way ሪሶርስ ጥረትም የለም የጠፋው በጎ ፈቃድ ደግሞ በውስጣችን በእያንዳንዳችን ውስጥ ከተተከለ ከክፋት ከራቅን ከርኩስ መናፍስት ከርኩሳን ከክፉ ሰዎች አሳሰብ ንግግር ስራ ከራቅን እግዚአብሔር አምላክ ያደርግልናል ቤተልሔም ደግሞ ጌታ የተወለደበት አባቴም ድሮ ሲያቋቁመው ጌታ ደግሞ ህፃናት የተወለዱት ልጆች እረኞች የነበሩበት ነው ቤተልሔም ስለዚህ ያ ነው እንደገና ደግሞ ሃይማኖት ለማዳላት ወደፊት ታዩታላችሁ ምንም አይነት የሃይማኖት የብሔር ልዩነት የለም ልጆቹን ብታዩ እንደዛው ነው
በውጪ ደግሞ በረዳቸው ልጆች አሉ ወጣቶች ወልዲያ አፋር እንደዚህ ሰውነትን ስናስቀድም ቢሄር ሃይማኖት ምናምን የሚባሉ ነገሮች ኢምፖርታንት ቢሆኑ ከሰውነት አንፃር ግን ሰውነት ይበልጣል ስለዚህ ሰውን ክብሩን የሰው ልጅ የሰው ልጅ ክብር ሆኖ ሳለ እንደሚጠፉ እንስሶች መሰለ ይላል መጽሐፍ ቅዱስ በጣም ክብሩ ፍጡር ነው ጻናት ደግሞ ኤንጀልስ መላእክት ማለት ናቸው ልጆችን የኢትዮጵያ ልጆች በብዛት በመደገፍ የሚያስፈልጋቸውን በማድረግ አሁን ወደፊት በአገር ውስጥም በውጭም አንደኛ ከእናንተም ጋር ኔትወርክ እንፈጥራለን እኔ ማድረግ ያለብኝን አድርጋለሁ እናንተ እኔን ይጎድልኝን ትደግፋላችሁ አገር ውስጥም ውጭም አሁን ብዙ እንግዲህ ከሁለት ወር በኋላ ያንን ቱር አድርጋለሁ አሁን ሌላ ደግሞ የጀመርነው ልጆቹን ሳመጣ ያላስተዋልኩት ነገር የነበረው ነው የሚኖሩበት ቤት ደግሞ ያስፈልግ ነበር ለካ ጣባብ ነው እናቴ ቤት ነው ያረኳቸው እናቴ እናታቸው ሆና እኔ እንዳሳደገች የኛን ሰባት ልጆች የወለደቻቸው ሌላ ማህት አሳደገቻቸው አሉ አባቴ በ10 ሺህ የሚቆጠሩ ልጆችን አስተምሮ ያሳድጓል የደሃ ልጆችን እኔ ደግሞ ያለኝ ጋሲ በማስከተል ክርስቶስ መድኃኒዓለም ብቻ ደግሞ ሳይሆን ያለው ቤተልሔም ሲምቦሊካሊ አሁን እስራኤል ሀገር ያለች ቤተልሔም ዘኢትዮጵያ አልኩት የኢትዮጵያውን ፓርት ለማድረግ ቤተልሔም እስራኤል ሀገር ምንድን ነው አሁን ያለች በፍልስጤም በሙስሊሞች ነው አይደል ሀገሪቱ እስራኤል ነበረች አይደል ያይሁድ አለ ፕሮቴስታንት አለ ካቶሊክ አለ ክርስትና የተባለው ዘርፍ ውስጥ ያሉት አሉ እንደገና ደግሞ አሁን በሙስሊሞች አሉ ስለዚህ ሰው ስንል ማዳላት የለም ሃይማኖትን በፍጹም ልዩነት ማድረግ አይገባም ሰው ነው ክብሩ ፍጡር ሰው ላይ ነው ኢንቨስት ማድረግ ሰው ላይ ነው መድከም እና ይሄን የብሔር ልዩነት ይሄን አገሪቱ ውስጥ ማአት መናያቸውን ነገሮች እናንተ ልጆች ተጠይፋችሁ አብራችሁ አድጋችሁ ሰውን ሁሉ የምትወዱ ፈጣሪ የመጨረሻ ቀን የፍርድ ቀን ጥያቄ ምንድን ነው ሃይማኖትህ ምንድን ነው ብሔርህ ምንድን ነው ምናምን አይደለም አይደል ምንድን ነው ጥያቄው ከአንተ ላነሰው ላንዱ ምን አድርገሃል አይደል ምንድን ስራ ባብልተኛል ስትማጠብተኛል ስታረዛሉ ሳይኛል ምን ስል ምን አድርገሃል that's it these are the questions የመጨረሻው የፍርድ ቀን ጥያቄ ስለዚህ ፍቅርን ይስጠን ቤታውን ኦልሬዲ G+2 ልክ ጠቅላይ ሚኒስትር አብይም እንደሚሰራው መንግስት አካላት ደግሞ ሲያጠፉ እንደምንወቅሰው ሁሉ መልካም የሚሰሩትን ደግሞ ምን ማድረግ ያስፈልጋል ማገዝ ያስፈልጋል አሁን ትልቁ ችግር ጥሩን ጥሩ መጥፎው መጥፎ የለም ጫፉን ይዘን የሆነ አካል ከወደድ ነው እሱ ብቻ ተከተለ መንገድ ነው ሌላውን ጎዶሎውን ነገር አናየው ጎዶሎውን ነገር ደግሞ ሲታይ መልካሙን ሁሉ ደምስሰን ሁሉን ክፉ ማድረግ ይሄ የተጣበን በሽታ ይሄን ትተን ከመልካሞች ጋር ሁልጊዜ አብሮ መተባበርና መስራት ያስፈልጋል ፖለቲካ አመለካከት ሃይማኖታቸው ብሔራቸው ምናምናቸው ምንም ይሁን መልካም ስራ ለሰው ልጅ የሚጠቅሙ ከሚሰሩት ጋር ሁሉ አብሮ ተባብሮ መስራት ያስፈልጋል ክፉ የሚሰሩትን ደግሞ በመውቀስም ከክፋትም እንዲመለሱ በማድረግ ሀገርን እያቃኑ ወገንን እየረዱ መሄድ ያስፈልጋል ይሄ ሲሆን እግዚአብሔር የሚዛን የፍትህ አምላክ ነው ሁሉን መልካም ያደርግልናል በዚህ አይነት የጀመርኩት የቤት ልማት አለ ሌሎች እንግዲህ በተለይ በኢትዮጵያ የሰውነትና በጎ ፈቃድ ስለሚሆን ከንጽህናና ከጽዳት ጋር ከተፈጥሮ ሀብት ልማት ጥበቃ ጋር ችግራችን የምታውቁት ነው የኢንፍራስትራክቸሩ ችግር ጎዳና ላይ ወደቁት ቅድም ወንድሞቻችን ያነሱት በሚያሳዝኑ ሁኔታ በእናንተ እድሜ ያሉት ልጆች ማስቲሽና ምናምን እየሰው በየመንገዱ ወደቁ ዛሬ ዝም ያልናቸው ነገ ለማህበረሰብም ለሀገርም አደጋ ይሆናሉ አደጋ ስለሚሆኑ ደግሞ ሳይሆን ሰው ስለሆኑ በሌላው ሰው ላይ ሊሆን የማይገባውን ነገር በራሳችሁ ሊሆን የማይገባውን በሰው ላይ አታድርጉ ነው አይደል ራስ እንዲደረግልን የምትፈልጉ ለሌላው አድርግ ነው አይደል ምግብ ምን ያህል ነው በዚህ ክረምት አሁን ምን ያህል ነው አሁን ሰሞኑን ራሱ ማአት እርዳታ ይዘን እንሄዳለን ሁልጊዜ ካለን ላይ ነው እንጂ የግዴታ ትልልቅ ሀብት መስጠት አለ ሆቴል እንኳን ስንሄድ ካለን ላይ መስጠት እንኳን ካልፈለግን የምንበላውን ያህል በልተን የተረፈውን በንጽህና ፓክ አድርገን ሰጥተን ለልጆች ፍቅርን መስጠት አብሮ የሄዱ ጎርሶ ማብላት ያስፈልጋል 5 ደቂቃ በተረፈን እንኳን መልካም መስራት እንችላለን አይደለም ቤታችን ማአት ልብስ አለ ማንጠቀምበት ግን በዚህ ክረምት ማለት ህፃናትና እናቶች ምን ጎዳና ላይ ወድቆ አርገውናል እነሱ ልንደርስላቸው ይገባል በጎነት የሚጀመረው ካለችን ላይ በማካፈል ነው ስለዚህ ህፃናትን ይሄን ይዛችሁ ማድረግ አለባችሁ ማድረግ ለእናንተ ዛሬ የሚደረግላችሁ ነገ እናንተ ምን እንድታደርጉ ነው በጎ ይሄን ፔይ ፎርዋርድ ነው አይደል በጎ እንደገና መክፈል
ይሄ የበዛ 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 ቀደም ያሉ ቁጥሮች ያሉ ችግሮችን እንረዳለን ቤት በሚችለው ያህል ሰራለው ያን አሁን ድርጅቱን ተቋማዊ አሰራሩን የሚያስፈልገውን ፋይናንስ ሀገር ውስጥም ውጭም ፈንድሬዚንግ እንዴት እንደምናደርግ ሚዲያና አርትን ነው እንደ ፓወር እንደ ቱል የምንጠቀመው ስለዚህ በእናንተም ጋር ህፃናትና ልጆች ላይ በዚህ በበጎ ስራ ውስጥ የምትሰሩ ሁሉ የኢትዮጵያን ቻሪቲ ኤንድ ሶሳይቲ ፎረም ውስጥ ቦርድ ነኝ ብዙ ከሲቪል ማህበረሰብ ድርጅቶች ጋር ያሉትን ተቋማቶች አቃለው ያንን እየተቀናጀን እግዚአብሔር ይስጥ እንግዳ ወርቅም በጣም ወደው ማከብረው ወንድሜ ነው ሚዲያን እና ኪነ ጥበብን ያሉትን የጥበብ ሰዎችን እየተጠቀምን መልካም ሀገርና መልካም ህዝብ እንዲኖረን ምንችለውን እንሰራለን እግዚአብሔርም ያከናውንልናል።